በህብረቱ ዋና መቀመጫ አዲስ አበባ የሚካሄደው 35ኛው የአፍሪካ የመሪዎች ጉባኤ ጥር 28 እና 29 ቀን 2014 ዓመተ ምህረት ይካሄዳል። የስራ አስፈጻሚ ምክር ቤት ስብሰባ ደግሞ ቀደም ብሎ ጥር 25 እና 26 ይካሄዳል። ለዚህ ታላቅ ጉባኤ አዲስ አበባ ዝግጅቷን አጠናቃ የእንግዶቿን መምጣት በመጠባበቅ ላይ መሆኗን የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ ኃላፊ አቶ ዮናስ ዘውዴ ተናግረዋል። የመሪዎቹን ጉባኤ ለማስተናገድ ውቧ አዲስ አበባ በአስተማማኝ ሰላምና ጸጥታ ውስጥ ሆና ከባለድርሻ አካላት ጋር በመቀናጀት ሁለንተናዊ ዝግጅት ማድረጓንም ተናግረዋል። በጎ ፈቃደኛ ወጣቶች ከተማዋን አሁንም በማስዋብ ላይ መሆናቸውን የገለጹት ኃላፊው አዲስ አበባ አምራና ተውባ እንግዶቿን ለመቀበል ተዘጋጅታለች ብለዋል። አዲስ አበባ ከተማችን እንግዶቿን ለመቀበል እያሸበረቀች ነው የምትገኘው። በጽዳት እያሸበረቀች ትገኛለች። ስለዚህ በየአካባቢው የሚገኙ በጎ ፈቃደኞችም እንዲሁ ከተማዋን በማስዋብ ላይ ነው የሚገኙት። የከተማ አስተዳደሩም ይህ የመሪዎች ስብሰባ የተሳካ ይሆን ዘንድ የራሱን ግብረ ኃይል አቋቁሞ ነው ነገሮችን እያሳለጠና እያከናወነ የሚገኘው። የጉባኤው በአዲስ አበባ መካሄድ ኢትዮጵያ ሰላም መሆኗን የዓለም አቀፉ ማህበረሰብ በአግባቡ የሚረዳበት አጋጣሚ በመሆኑ እድሉን ለመጠቀም ህዝቡ የድርሻውን እንዲወጣም ተጠይቋል። በዚህ ስብሰባ ላይ እንግዲህ በርካታ ጋዜጠኞችም ይመጣሉ ማለት ነው። ስለ ሀገራችን፣ ስለ ከተማችን በጎ ገጽታ ስላለው ነገር ተገንዝበው እንዲሄዱ ሁላችንም ደግሞ የበኩላችንን አስተዋጽኦ ማድረግ የምንችልበት ሀገራችንን፣ ከተማችንን ደግሞ ከፍ አድርገን የምናስተዋውቅበት እድልም ነው ማለት ነው። ይሄንን በአግባቡ መጠቀም መቻል አለብን። በጉባኤው የኮቪድ-19 መከላከል ፕሮቶኮል በአግባቡ መተግበር ስላለበት ህዝቡ ተገቢውን ጥንቃቄ በማድረግ መንቀሳቀስ እንዳለበትም አቶ ዮናስ አሳስበዋል። በከተማ አስተዳደሩ በኩል ወረርሽኙን በመከላከል ሂደት ዝግጅት መደረጉን ጠቅሰው ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች፣ የመዝናኛ ስፍራዎች የኮቪድ ፕሮቶኮልን መጠበቅ አለባቸው፣ ለዚህም ጥብቅ ቁጥጥር ይደረጋል ብለዋል። የአፍሪካ ህብረት የመሪዎች ጉባኤ በስኬት እንዲካሄድ ህዝቡ የተለመደ ትብብሩን እንዲያደርግም ጠይቀው ስለሚኖረው ቀና ትብብርም ከወዲሁ ምስጋና አቅርበዋል። ይህ 35ኛው የአፍሪካ የመሪዎች ስብሰባ በተሳካ ሁኔታ ይከናወናል ማለት ነው። ሁላችንም የሚጠበቅብንን እናደርግ ማለት እፈልጋለሁ። ሁላችንም የሚጠበቅብንን ደግሞ ስለምናደርግ መላው የከተማችን ነዋሪም ደግሞ ስለሚተባበረን እጅግ አድርገን እናመሰግናለን ማለት ነው። የዘንድሮ የመሪዎች ጉባኤ የአፍሪካ አህጉርን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ላይ እንደሚያተኩርም የኢትዮጵያ ዜና አገልግሎት ዘግቧል።